በጣም የፕራክቲካል ድሪም ተከታታዮች እንደተለመደው ግሬድ 11 ዩኒት 4 እንጀላችሁ መጥቻለሁ እዚህ ጋር የምታዩት ኤቭሪ ኖት የተወሰደው ቀጥታ ከመጻፋችሁ ነው ዳይሬክትሊ ትንሽ ኤዲት ነው እንጂ የተደረገው ምንም የተቀየረ ነገር የለም ሶ ቀጥታ ወደ ሌሰኑ እንሄዳለን የዚህን ፒዲኤፍ የዚህን ሃንድአውት ፒዲኤፍ ከዚህ ቪዲዮ ስር ዲስክሪፕሽን አስቀምጥላችኋለሁ ከዛ ላይ ሄዳችሁ ማግኘት ትችላላችሁ So ወደ ሌሰኑ ስንመጣ ዩኒት 4 the medieval period or the middle age ስለዚህ medieval ዩኒት 4 የሚያወራው ስለ medieval period or ስለ middle age ነው ማለት ነው So ምን ይላል middle age is a period which came after the ancient world before the early modern world ስለዚህ ያው middle age ማለት ከancient world በኋላና ከmodern age ደግሞ በፊት የነበረ ነው እና marking a strict date as to when the European middle age began seems difficult this is not surprising because economic and social changes were gradual so ምንድነው የሚለው exactly middle age መቼ ጀመረ exactly middle age መቼ አለቀ የሚለው ነገር ማወቅ ከባድ ነው ምክንያቱም ማህበራዊና ኢኮኖሚያዊ ለውጦች ብዙ ጊዜ ቀስ ብለው ነው የሚመጡት በአንድ ጊዜ ኦቨርናይት ሃፕን የሚያደርጉ ነገሮች ስላልሆኑ ሚድል ኤጅ መቼ እንደተጀመረ ኤግዛክትሊ ማወቅ አይቻልም ግን ብዙ ጊዜ ሚድል ኤጅ ኮረስፖንድ የሚያደርገው ከፎል ኦፍ ሮማን ኤምፓየር ነው ሮማን ኤምፓየር ከወደቀበት ጊዜ አንስቶ ነው ባጭሩ ከ450 እስከ 1500 ጊዜ የነበረው ፔሪድ ለ1000 ዓመታት ከ450 እስከ 1500 የነበረው ጊዜ ሚድል ኤጅ ወይም ዘ ሜዲቫል ፔሪድ ይባላል ማለት ነው ቀጣይ የምናወራው ዩሮፕ ዱሪንግ ዘ ሚድል ኤጅ በሚድል ኤጅ ጊዜ ዩሮፕ ምን ነበረች ሶ መጻፋችሁ በመጀመሪያ የሚያወራው ስለ ጀርማኒክ ፒፕል ነው The Germanic people came from the Scandinavian in the northern Europe and began moving to Central Europe earlier. ስለዚህ ጀርማኒክ ፒፕሎች በመጀመሪያ ይኖሩ የነበሩት ስካንዲቪያን ቦታዎች ላይ ወይም ደግሞ northern part of Europe ላይ ነው ግን ከዛ በኋላ ወደ ሴንተር ዩሮፕ እየመጡ ማለት ነው by 3rd century AD 3ኛው ሴንቸሪ ላይ AD ላይ already northern part of Europe northeastern boundary in the Roman Empire ላይ ይኖሩ ነበር ማለትም የሰሜን ምስራቃዊ ጎኑ ላይ ይኖሩ ነበር ማን ጀርማኒክ people But most Germans were organized in a tribal way of life that the Romans called them barbarians. They lived in tribes each governed by a chief. So ምንድነው እነዚህ Germanic people የሚባሉ ሰዎች የሚኖሩት በትራይባል way of life ነው ወይም ደግሞ እንደዚህ በዘር አይነት ይሄ የዘር ግንድ መሰረት ባደረገ ሲሆን የሚመሩት የዛ ትራይብ የዛ ዘር ዋና አለቃ በቺፉ ትዛዝ ነው ማንንም አይሰሙ ማለት ነው So in the 5th century AD the Germanic tribes began invading Rome territory ልክ 5ኛው AD ላይ ሮም ቴሪቶሪን ኢንቬንድ ማድረግ ጀመሩ by the way እነዚህ ጀርማኒክ ፒፕልስ የሚባሉት ብዙ አይነት ናቸው እዚህ ጋር ስሙን እንደምታዩት ቪዝጎትስ የሚባሉ አሉ በጣም ብዙ አይነት ናቸው እና እዚህ ጋር ኦስትሮጎስ የሚባሉ አሉ ብቻ እነዚህ የተለያየ ትራይብ ያላቸው ጀርማኒክ ፒፕሎች ሮምን ኢንቬንድ ማድረግ ጀመሩ እዚህ ጋር የምታዩት ፔይንቲንግ የሚያሳየው በባርቤሪያንስ ወይም በጀርማኒክ ፒፕል ሮም ኢንቬንድ ስትደረግ የሚያሳይ ነው ማለት ነው ሶ ወደ ቀጣዩ ፓርት ስንሄድ ምንድነው የሚለው the barbarians invasion divided the huge Roman empire into many kingdoms ልክ እነዚህ ባርቤሪያንስ ኢንቬንድ ማድረግ ሲጀምሩ ሮም ከሴንትራል ገቨርንመንቱ አፈርሶ ወደ ተለያዩ ትናንሽ ኪንግደሞች ተቀየረች ማለት ነው እዚህ ጋር እንደምታዩት ለምሳሌ as you can see here there are different kinds of kingdom እዚህ ጋር kingdom of Ostrogoths የሚባሉ አሉ the Frankish kingdom አለ the kingdom of ቫንዳላስ የሚባሉ አሉ ስለዚህ እነዚህ ሁላ ኪንግደሞች እያንዳንዱ ዲፈረንት ትራይብ ሆነው በቃ የሮማን ኤምፓየርን ቦታ ከፋፍለው ወደ ተለያየ ኪንግደም ቀየሩት ማለት ነው ከዛ ምን ይላል መጽሐፋችሁ The barbarian invasion also destroyed the European trade that the Romans had established በዩሮፖች መካከል የነበረውን ትሬድ ይሄ barbarian invasion አጠፋው most people who lived in the towns went to the countryside and became peasants አብዛኞቹ ከተማ ውስጥ ይኖሩ የነበሩ ሰዎች ከከተማ ወጣው ፔዛንት ሆኑ ገበሬ ሆኑ some towns were completely abandoned and gradually disappeared አንዳንድ ከተሞች እንደውም ብዙ ሰው ከመውጣቱ የተነሳ ተረስተው ቀሩ ማለት ነውና ancient literature architecture painting sculpture were almost forgotten በድሮ ጊዜ የነበሩ ጽሁፎች አርኪቴክቸሮች የህንጻ ግንባታዎች ስዕሎች እንዲሁም ደግሞ ቅርጾች ሁሉም ተረስተው ቀሩ ማለት ነው በዚህ ጊዜ እነዚህ ጀርማኒክ ፒፕል ሮማን ኤምፓየርን ኢንቬንድ ባደረጉበት ጊዜ ማለት ነው ከዛ ምን ይላል most people were forced to make their living from farming activities ብዙ ሰዎች በግብርና ነበር የሚተዳደሩት by the 9th century most of the
Western Europe was divided into large estate of land called manors. እና በ9ኛው ሴንቸሪ ላይ አብዛኛው የዩሮፕ ፓርት ማኖርስ በሚባሉ የእርሻ ቦታዎች የተከፋፈለ ነበርና the system of obtaining a living from the land was called manuralism. ማኑራሊዝም ማለትም አንድ መሬት ላይ በማረስ የሚኖር ህይወት ማኑራሊዝም ይባላል። ባይዘው ማወቅ ያለባችሁ ፔዛንቶቹ እነዚህን መሬቶች ዳይሬክትሊ ኦን አያደርጓቸውም። እነዚህ መሬቶች ኦን የሚያደርጉት ላንድ ሎርዶች ነበሩ፣ የመሬቶቹ ባለቤቶች ወይም ደግሞ እኛ ጋር ባላባት ምንለው በድሮ ጊዜ በነበረው ማለት ነው። ሶ ቀጣይ ስለ ሜዲቫል ፔሪድ ሲወራ የሚወራው ስለማን ነው? ስለ ሮማን ካቶሊክ ቸርች ነው። the roman catholic church was the main civilizing force of the early middle age ላይ ለሲቪላይዜሽን ስትጥር የነበረች ኢንስቲትዩሽን ሮማን ካቶሊክ ቸርች ነች። it provided leadership for the people and saved western europe from complete ignorance. ቀደም እንዳወራ ነው the barbarians invade አረጉ ሮማን ኢምፓየርን አጠፉ ስንል እያወራን ያለነው ስለ ዌስተርን ዩሮፕ ነው። ኢስተርን ዩሮፕማ ቤዛንታይን ተብሎኮ ለ1000 ምናምን አመት ቆይቷል። ስለዚህ እዚህ ጋር ባርቤሪያኖች አጠፉት ምናምን ስንል እያወራን ያለነው ስለ ዌስተርን ኢምፓየር ነውና ሮማን ካቶሊክ ቸርች ደግሞ እዛ ስላለች ይሄ ዌስተርን ዩሮፕ እንዳይረሳ ትልቅ አስተዋጽኦ አድርጋለች ማለት ነው። ምን ይላል? missionaries traveled great distance to spread Christianity. They introduced Roman idea of government and justice into the people they call barbarians. ብዙ መንገዶችን እየሄዱ እነዚህ ሚሽነሪስ ወይም ደግሞ የሃይማኖት ተላኪዎች ስለ ክርስትና ይሰብኩ ነበር፣ ስለ ፍትህ እነዚህ ባርባሪያንሶችን ይሰብኳቸው ነበር። The Pope, Bishop and other church leaders took over many functions of movement after the Roman Empire lost power. ስለዚህ ሮማን ኢምፔረሮች ስልጣናቸውን ካጡ በኋላ the Pope ያው ፖፕ ነው የሚባለው ሮማን ውስጥ ቤዝ ያደረገው የሃይማኖት መሪ ፖፑ፣ ቢሾፖቹ፣ ቀሳውስቶቹ እና በአጠቃላይ የቤተክርስቲያን መሪዎች የመንግስትንም ስራ ደርበው ሲሰሩ ነበር ማለት ነው። ስለዚህ በአጠቃላይ ስለ ቤተክርስቲያን ወይም ደግሞ የዛን ጊዜ የነበረችው ካቶሊክ ቸርች ምን ያህል ጥቅም ያደረገች ለሮማን ኢምፓየር ጊዜ ለህዝቡ ምን ያህል ያገለገለች እንደነበረ ነው ይሄ ፓርት የሚያወራውና ምን ይላል? the monk of the monasteries and the clergy of cathedrals helped continue reading and writing of ላቲን ራሱ እንዲስፋፋ ትልቅ አስተዋጽኦ አድርገዋል። ለምሳሌ ምን አደረጉ የሚለውን the Latin alphabet continued to be the alphabet of most European language የዩሮፒያን ላንጉዌጅ አልፋቤት እንዲሆን ትልቅ አስተዋጽኦ አድርጓል። the Latin language also continued to be a living language in many parts of Europe. still ዩሮፕ ላይ የሚጠቀሙበት ቋንቋ ነው። እንዲሁም modern language like Italy, Spanish, Portuguese, French, Romanian ሁሉም እነዚህ ሞደርን ላንጉዌጆች ዴቨሎፕ ያደረጉት ከድሮ ላቲን ላንጉዌጅ ነው ማለት ነው። The Roman Catholic Church also became the largest landholder in Western Europe during the Middle Age. ስለዚህ በሚድል ኤጅ ጊዜ የገቨርንመንትንም ስራ ደረበው ስለሚሰሩ እነዚህ ሮማን ካቶሊክ ቸርቾች በጣም ብዙ መሬቶችም ነበራቸው። Rulers and many feudal lords gave fiefs to the church in return for service performed by the clergy. ክለርጂው ለሚያደርግላቸው አገልግሎት የዛ ጊዜ የነበሩ መሪዎች ምን fiefs የሚባል እንዴት እንደምታነቡት አላቅም ይሄ ቃል ያው እኔ ስፔል አደራረግ ላይ ጎበዝ ስላልሆንኩ ነው። ኤኒዌይ ኮንትሪቢዩት ያደርጋሉ ማለት ነው ይሄንን እና most bishops and other high ranking clergymen were noblemen who devoted their life to the church እና ብዙዎቹ የሃይማኖት አባቶች ልክ እንደ ኖብልማን ነበር የሚኖሩት ማለት ነውና በአጠቃላይ ስለ ሚድል ኤጅ ካቶሊክ ቸርችን በተመለከተ የሚያወራው ይሄ ነው። ስለዚህ ቀጣይ ምንድነው? ቤዛንታይን ኢምፓየር ነው። ቤዛንታይን ኢምፓየር ስለን ያወራን ያለነው ስለ ምንድነው? ስለ ኢስተርን ፓርት ኦፍ the Roman Empire ነው ማለት ነው። The West Roman Empire collapsed in 476 AD. የዌስተርን ሮማን ኢምፓየር በ476 AD ኮላፕስ አደረገ። while the East Roman Empire continues to survive for another 1000 years after that. ዌስተርን ሮማን ኢምፓየር ቀደም እንዳወራ ነው በጀርማኒክ ወይም በባርቤሪያንስ ኢንቬድ ተደርጎ ሲጠፋ ኢስተርን ሮማን ኢምፓየር ግን ቤዛንታይን ተብሎ ቀጠለ ማለት ነው። The Eastern Roman Empire survived because geographically it was not open to barbarians attack as the West except in the Balkans. ስለዚህ የቤዛንታይን ኢምፓየርን የኢስተርን ሮማን ኢምፓየርን ብናይ ልክ እንደ ሌሎቹ ለአታክ ኢዚ አልነበረም እና ለአታክ ኢዚ ስላልነበረ ባርቤሪያንስ አታክ አላደረጉትም ማለት ነው። ቀጣይ ምንድነው የሚያወራው? The East Roman Empire is all called the Byzantine Empire or Byzantium. The word Byzantine comes from a Byzantium, a Greek name for a city
Strait of Bosphorus. In 330 AD, the Roman Emperor Constantine the Great moved the capital of the Roman Empire from Rome to Byzantium, later Istanbul. ስለዚህ እዚህ ጋር ምንድነው የሚባለው በ330 AD ላይ ሮማን ውስጥ የነበረ ኢምፔረር ካፒታል ሲቲውን ወዴት ቀየረ? ወደ ኮንስታንቲኖፕል ወደ ምትባል ሲቲ ቀየረ። ኮንስታንቲኖፕል የሚለውን የሲቲ ስም የሰጠው ከራሱ ስም ተነስቶ ነው። ግን ያቺ ሲቲ ኮንስታንቲኖፕል ከመባሏ በፊት ስሟ ቤዛንቲየም ትባል ነበር። ለዛ ነው ቤዛንታይን ኢምፓየር የምንለው ማለት ነው እንጂ ስለዚህ ባጭሩ ቀለል ስናደርገው ምንድነው ኮንስታንቲን ዘ ግሬት የሚባለው መሪ በአማርኛ ኮንስታንቲኖስ የምንለው ማለት ነው። እሱ በ330 ኤዲ ከሮም ከካፒታል ተነስቶ ወጥቶ ወደ ኢስተርን ሄዶ ድሮ ቤዛንቲየም የምትባለውን ቦታ በራሱ ስም ኮንስታንቲኖፕል ብሎ ካፒታል ሲቲው አደረጋት ማለት ነው። በአሁኑ ጊዜ ያ ኮንስታንቲኖፕል የሚባለው ቦታ አሁን የተርኪ ካፒታል ሲቲ የቱርክ ካፒታል ሲቲ የምትገኝበት ኢስታንቡል ነው ማለት ነው። ይሄን ነው ያወራላችሁ ያለው። then the Roman Empire was divided into two parts, the Roman Empire, the West Roman Empire and East Roman Empire. ልክ ኮንስታንቲን ዘ ግሬት ካፒታል ሲቲውን ከዌስት ሮማን ኢምፓየር አንስቶ ኮንስታንቲኖፕል ላይ ሲያደርግ ያው ለሁለት ተከፈለ ማለት ነው። ስለዚህ ዌስት ሮማን ኢምፓየር እና ኢስት ሮማን ኢምፓየር። ስለዚህ ስለ ቤዛንታይን ጊዜ ስለነበሩት ኪንጎች እናውራ። The emperors was the absolute ruler, sole lawmakers of the Byzantine Empire. The government controlled almost every aspect of life, and it's also much influence over church officials. The people paid heavy taxes to support the government. So, በቤዛንታይን ጊዜ የነበሩ ንጉሶች ምንድናቸው? አብሶሉት ሩል ሜከር ናቸው። እነሱ ናቸው ፈላጭ ቆራጦቹ። ኤቭሪ አስፔክት ኦፍ ላይፍ ላይ እያንዳንዱ ነገር ላይ መንግስት መጥቶ ይወስናል። ኢቭን ቸርቾችን ራሱ የቤተክርስቲያን ሰዎችን ራሱ ኢንፍሉዌንስ የማድረግ ፓወር ነበራቸው። ማን? ንጉሶቹ። ከንጉሶቹ ውስጥ በጣም የሚታወቀው ማን ነው? ኢምፔረር ጀስቲናይን የሚባለው ነው። ምን ይላል? ኢምፔረር ጀስቲናይን the Byzantine Empire reached its greatest size under the Emperor Justinian the First. እዚህ ጋር የምታዩት ኢምፔረር ጀስቲናይን the First ነው። በሱ ጊዜ ነው ቤዛንታይን ኢምፓየር the peakest ወይም ደግሞ አሪፍ የሚባለው ጊዜ ነበረችው። So ምን ይላል መጽሐፉ? under his leadership Italy, part of Spain, and the Roman province of Africa in the west, now Tunisia, were conquered. The empire had already included Asia Minor, now Turkey, the Balkan Peninsula, Egypt, Palestine, and Syria. አስቡት በጀስቲናይን ጊዜ በጣም ሂውጅ የሆነ ቦታ ይዘው ነበር። አንደኛ ፓርት ኦፍ ስፔንን ይይዙ ነበር። አሁን ኖርዝ አፍሪካ ላይ ያሉትን ሞደርን ካርቴጅ የሚባለውን የነበረውን ቦታ ይዞ ነበር። ኤዥያ ማይኖር ወይም ደግሞ አሁን ቱርክ የቱርክን ቦታ፣ ባልካን ፔኒንሱላ፣ ኢጂፕትን፣ ፓለስቲንን፣ ሲሪያን እነዚህን ሁሉ በጀስቲናይን ጊዜ በቤዛንታይን ኢምፓየር ቁጥጥር ስር የነበሩ ቦታዎች ናቸው። ምን ይላል? the Byzantine organized many laws of ancient Rome. ያው እንዳልናችሁ ኮንስታንቲኖፕል ከሮም ስለመጣ ከሮም ብዙ ነገር ይዞ ነው የመጣው። ኢንፋክት እውነታውን ስናወራ የቤዛንታይን ንጉሶች ራሳቸውን እንደ ሮማናዊያን አድርገው ነው የሚቆጥሩት። እስከ መጨረሻው ድረስ ሮማውያን ነን ብለው ነበር የሚያስቡት እና the Byzantine organized many laws of ancient Rome. The collection of laws became known as the Justinian Code and ever since have been the base of legal system of many countries. እና ከሮም ላይ ተጠቀሟቸው የነበሩትን ህጎች ሰብስበው ጀስቲናይን ኮድ አሉት እና ይሄንን ጀስቲናይን ኮድ ወይም ደግሞ ከሮም ያመጡትን የተለያዩ የፍርድ አሰጣጥ እንዲሁም የተለያዩ አድሚኒስትሬሽን ህጎችን ይጠቀሙባቸው ነበርና ያ ህግ ስቲል ለተለያዩ ነገሮች አገልግሎት ላይ ይውላል ማለት ነው። Justinian also built empire largest most splendid Christian church Saint Sophia. እና ጀስቲናይንን ደግሞ በጣም የሚያስታውቀው ታዋቂ ያደረገው የሴንት ሶፊያን ቤተክርስቲያን የሰራው ጀስቲናይን ነበር ማለት ነውና እዚህ ጋር የምትመስሉ ላይ የምትመለከቱት የሴንት ሶፊያ ቸርች ነው። በአይነቱ ትልቅ የነበረ ቸርች ነው ማለት ነው በታይሙ። ኦኬ እና people, the majority of Byzantines were poor farmers who raised grapes, olives and wheat and herded sheep. ቀደም ምን አለን? ገቨርመንቱ በጣም ሄቪ ታክስ ሰዎችን በጣም ሄቪ ታክስ ያስከፍል ነበር። እያንዳንዱ ዌይ ኦፍ ላይፍ ላይ አፌክት ያደርግ ነበር። ከዛም በተጨማሪ ደግሞ የዛ ጊዜ የነበሩ ሰዎች በጣም ደሃ ገበሬዎች ነበሩ ማለት ነው እና merchant and craft workers practice their trade in their towns and large cities. The Byzantine import silk, spices and luxury goods from China. ከቻይና የተለያዩ እቃዎችን ያስመጡ ነበር።
ሌላኛው the Byzantine preserved ancient Greek literature and philosophy as well as Roman governmental and legal tradition እንደወራ ነው ቤዛንታይኖች ሞስትሊ የመጡት ከሮማን ስለሆነ ቤዛንታይን የነበሩት ኪንጎች የመጡት ከሮም ስለሆነ ያው የሮም ተጽዕኖ ነበረባቸው ማለት ነው ክርስቲያኒቲ ይላል the Christianity Greek culture Roman custom flourished in the empire which thus served as a link between ancient and modern Europe civilization እና ክርስቲያኒቲ በጣም ቤዝ ነበረ ለቤዛንታይን ኤምፓየር ክርስቲያኒቲ ላይ ቤዝ ያደረገ ነበር ምን ይላል መጽሐፋችሁ Christianity became the official state religion የስቴት ሪሊጅኑ ክርስቲያኒቲ ነበር ኦፊሻል የሆነ ሃይማኖት Christianity had a strong influence on the Byzantine art music architecture Byzantine missionaries spread Christianity throughout the empire and converted the Russian and other Slavic peoples to Orthodox Christianity እና እነዚህ በቤዛንታይን ጊዜ የነበሩት የሃይማኖት ሚሽነሪዎች ወይም ደግሞ የሃይማኖት አባቶች ወይም የሃይማኖት ተልኮ ያላቸው ሰዎች ብዙ ሰዎችን ወደ ክርስትና ሃይማኖት ይቀይሩ ነበር ማለት ነው The division between the Western Catholic Church and Eastern Orthodox Church took place in the 11th century በ11ኛው ክፍለ ዘመን ላይ ግን ወይ ማለት በ1100 ምናምንኛው ጊዜ ላይ በዌስተርን እና በኢስተርን መካከል ክሊር የሆነ ዲፈረንስ ነበር በኢስተርን ቸርች እና በዌስተርን ቸርች መካከል ማለት ነውና ይሄ ልዩነት ምንድነው One of the reasons for this division was the dispute over the authority in the church. The Eastern Orthodox Church did not accept that the Pope of the Rome had jurisdiction over the East as well as the West or the right to decide by himself matter of the Christian doctrine or belief. ስለዚህ የኢስት ቤዛንታይኖች ወይም ደግሞ ቤዛንታይኖች የነበሩበት የኢስት ኦርቶዶክስ ቸርች ምን ብለው አያስቡም ዌስት ላይ ያለው ካፒታል ሲቲውን ሮም ላይ ያደረገው ፖፕ ወይም ደግሞ የሃይማኖት አባት በራሱ ፍቃድ የሃይማኖት ነገሮች ላይ መወሰን አይችልም እንደገና ደግሞ ምን ብለው ያምናሉ የኢስተርን ኦርቶዶክስ ቸርችንም ማዘዝ አይችልም ስልጣኑ የለውም ብለው ነው የሚያስቡት እና ባጭሩ ስንገልጸው አሁን ለምሳሌ ቀለል ባረግላችሁ በካቶሊክ ሪሊጅን ፖፑ ወይም ደግሞ ብዙ ጊዜ ቲቪ ላይ የምታዩት ፖፕ ብዙ ነገሮችን ሲፈቅድ ታያላችሁ ይሄ ችግር የለውም የሚሉ ነገሮችን ታያላችሁ ለምሳሌ ሴም ሴክስ ሜሬጅ ላይ እንዲሁም ደግሞ የተለያዩ ኮንሰፕቶች ላይ እሱ ሲፈቅድ ታያላችሁ ግን በኦርቶዶክስ ሃይማኖት ፖፑ እንደዚህ አይነት ስልጣን የለውም ነው የሚለውና በዚህ በስልጣንና በዚህ ላይ ነው በቃ የኢስተርን እና የዌስተርን ሪሊጅን የተከፈለው ካቶሊክና ኦርቶዶክስ የሚለው ኮንሰፕት ከዚህ ጋር ነው ተያይዞ የመጣው ማለት ነውና ምን ይላል after the Justinian days in 565 the barbarians attacked the Byzantine Empire on all fronts ልክ 565 ላይ ጀስቲናይን ሲሞት ባርቤሪያኖቹ በባልካን በኩል አድርገው ይመስለኛል ቤዛንታይን ኢምፓየርን አታክ አደረጉት the empire was strongly threatened by the invasion of the Persia እንደገና ደግሞ ፐርሺያኖችንም በጣም አታክ ያደርጉት ነበር however ሌላኛው ማወቅ ያለባችሁ ሄርክሊስ temporarily stopped its collapse by defending ፐርሺያኖችን አሸንፎ ቤዛንታይን ኢምፓየር እንዲቀጥል አደረገ ማለት ነው ስለዚህ ሁለት ሰዎችን አወቀን እስካሁን በቤዛንታይን ኢምፓየር ጊዜ ጀስቲናይን ዘ ፈርስት በጣም ቤዛንታይን ኢምፓየርን ያስፋፋው ከዛ ደግሞ ሄራክሊስ ምንለው የፐርሺያኖችን ዲፌንድ አድርጎ ቤዛንታይን ኢምፓየር እንዲቀጥል ያደረገው ማለት ነው end of the empire ኢምፓየሩ እንዴት ሊያልቅ ቻለ የሚለው ፓርት ነው The Byzantine Empire began to collapse during the 11th century. By 171, the Normans had taken southern Italy. That same year, the Asia Minor, the Seljuk Turks defeated the Byzantine army at the Battle of Manzikert. With this defeat began the decline of Byzantine control over Asia Minor. ቀደም እንዳወራነው በጀስቲናይን ዘ ፈርስት ጊዜ ተርኪ ያሁኗን ተርኪ ወይም ደግሞ ኤዥያ ማይኖርን ቤዛንታይን ኪንጎች ወይም ኢምፔረሮች ተቆጣጥረዋት ነበር ግን በባትል ኦፍ ማንዚከርት ጊዜ ኤዥያ ማይኖሮች ወይም ደግሞ ቱርኮች ቤዛንታይንን አሸነፉና ይሄ በ1071 መሸነፋቸው ትልቅ ዌቭ ነው የፈጠረው ለካስ ቤዛንታይኖችም ይሸነፋሉ ስለዚህ ቱርኮችም ሞር ኮንኪውር ያደረጉ ቦታ ይያዙ መጡ ማለት ነው ቀጣይ ስናይ ምንድነው ኢምፔረር አሌክሲስ ኮሚነስ who came
who came in power in 1081, asked the Christian of the Western Europe Emperor Alexius to help defend the empire against the Turks. The Turk had invaded the Holy Land in addition to the Byzantine Empire. Turkoች በ1081 ላይ ኤዥያ ማይኖርን ወይም ደግሞ የተርክን ቦታ ብቻ ሳይሆን ያዙት ሆሊ ላንድ የምንለውን ወይም ደግሞ የእስራኤል አሁን እስራኤል የምትገኝበትን ቦታ ጀሩሳሌምን ተቆጣጥሯቸው ነበር እነማን ቱርኮች እና ጀሩሳሌም ደግሞ በመጽሐፍ ቅዱስ በጣም ሆሊ ላንድ ወይም ደግሞ የቅዱስ ቦታ ተብላ ስለምትታሰብ ኢምፔሪያል አሌክሲስ የሚባለው ለኢስተርን ካቶሊክ ቸርች ወይም ደግሞ ለዌስተርን ዩሮፒያን ምንድነው የሚለው Western Roman Emperor Alexius to help defend the empire against the Turks. አግዙኝ ብሎ እርዳታ ይጠይቃል ማለት ነውና የዛን ጊዜ ነው ክሩሴደርስ የሚለው ኮንሰፕት የተጀመረው። ክሩሴደርስ ምንድናቸው? በአጠቃላይ ወደፊት የምናየው ነው የሚሆነው። የክሩሴድ ዓላማው ምንድነው? ሆሊ ላንድን ማስለቀቅ፣ ጀሩሳሌምን ማስለቀቅ፣ ክርስቲያኒቲን ዲፌንድ ማድረግ የሚል ነበርና እነዚህ ሰዎች ልብሳቸው ላይ የቀይ መስቀል አድርገው ለክርስትና ብለን እንሞታለን ብለው የሚዋጉ ሰዎች ነበሩና እነዚህ ክሩሴደሮች ምን ይላል መጽሐፉ ላይ As we shall see later, during the first crusade from 1096 to 1099 ከ1096 እስከ 1099 ድረስ ክሩሴደሮች የተወሰነ ተሳክቶላቸው ነበር ግን ኦቨርኦል ክሩሴደሮች ጀሩሳሌምን ማስለቀቅም አልቻሉም ፌል አድርገዋልና ለምንድነው ስለ ክሩሴደሮች ከቢዛንታይን ኤምፓየር ጋር ያነሳ ነው የሚለውን ኮንሰፕት ልመልስላችሁ እዚህ ጋር መጽሐፋችሁ ላይ ባይጠቀስም ይሄ የተነሳበት ምክንያት ምንድነው the fourth crusaders አራተኞቹ ክሩሴደሮች ኮንስታንቲኖፕልን አታክ አድርገዋት ነበር ኢቭን 1/3ኛውን የሚሆነውን የኮንስታንቲኖፕል ወይም ደግሞ የቢዛንታይን ኤምፓየር ዋናውን ኮንስታንቲኖፕልን አታክ አድርገው ነበር ክሩሴደሮቹ ራሳቸው የክርስቲያን ሲቲን አታክ አድርገዋል ያታክ ያደረጉበት ምክንያት ምንድነው ያኔ ስልጣን ላይ የወጣ ንጉስ ነበርና ስልጣን ላይ የወጣው ንጉስ ስልጣን የወጣው ክሩሴደሮችን ተጠቅመው ነበር በኋላ ግን ህዝቡ ያንን ንጉስ ስላልፈለገው ሲያወርደው ክሩሴደሮቹ ከንጉሱ ይጠብቁት የነበረው ክፍያ ሳይከፈላቸው ቀረና በዛ ምክንያት ያንን ገንዘብ ለማግኘት ሲሉ ኮንስታንቲኖፕልን አታክ አድርገዋት ብዙ ሪሶርሶች አጥፍተው ነበር ይሄ የሆነው በ12ኛው ሴንቸሪ ላይ ነው ማለት ነውና ማለትም ቢዛንታይን የጠፋው በ1453 ነው በ1453 የቢዛንታይን ኤምፓየር ጠፋ ያ ከመሆኑ ከ200 ዓመት በፊት እንደነገርኳችሁ ክሩሴደሮች the fourth crusaders ኮንስታንቲኖፕልን አታክ አድርገዋት ነበርና የኮንስታንቲኖፕል ህዝብ ከ50 ዓመት በኋላ ነው መሪው ላይ ያገኘው ከዛ በኋላ ነው እንደገና የተነሳው ማለት ነውና የመጨረሻውን ስናወራ ምንድነው By the late 15th century, Constantinople and part of Greek were all that remained of the empire. ቅድም ያልኳችሁ ግዛቶች ሁሉ ተወስደውባቸው Byzantine Empire በ15ኛው ክፍለ ዘመን ላይ ያላት ግሪክ ላይ የተወሰኑ ቦታዎችና እቺ ካፒታል ሲቲዋ ኮንስታንቲኖፕል ብቻ ነበረች እና finally the Byzantine Empire ended in 4053 when Ottoman Turks conquered Constantinople. The last Byzantine Empire, Constantinople 11, died while defending the city. እና እዚህ ጋር የምታዩት ኮንስታንቲኖፕል 11 ነው 11ኛው ኮንስታንቲኖፕል የቢዛንታይን ኤምፓየር የመጨረሻው ንጉስ ነው እና እንደነገርኳችሁ ብዙ ሲቲ አልነበረውም የነበረችው ብዙ አድሚኒስትሬት የሚያደርጋቸው ቦታዎች አልነበሩትም እቺ ኮንስታንቲኖፕል ብቻ ነበረች እዚህ ጋር እንደምታዩት የኮንስታንቲኖፕል ፌመስ የሆኑ ዎሎች አሉ እና ቱርኮች መጣው ኮንስታንቲኖፕልን ሲይዙ ወደ 80,000 የሚሆን ሚሊተሪ ነበራቸው ግን እዚህ ጋር ያልተጠቀሰው ኮንስታንቲን 11 ሲቲውን እቺን ሲቲ ዲፌንድ ሲያደርግ 7,000 ሚሊተሪ ብቻ ነበር የነበረው ግን የሚገርማችሁ የተዋጋው ለአንድ ቀን ለሁለት ቀን አይደለም እዚህ ጋር እንደምታዩት he fought for starting from the 2nd April to 29th May which means ለ57 ቀናት ነው በ7,000 ሚሊተሪዎች ይዞ ኮንስታንቲኖፕልን ላለመልቀቅ ኮንስታንቲኖፕል 11 ሲዋጋ የነበረውና መጨረሻ ላይ ግን ያው he died while defending his city ሲቲውን ለማስጠበቅ ይያለ ሞቷል ማለት ነው anyway ስለ Byzantine Empire የምናወራው ይሄ ነው እንደተለመደው የዚህን ሾርት ኖት PDF ከዚህ ቪዲዮ ስር ሊንኩን አስቀምጥላችኋለሁ ባይ ባይ